ተማሪዎች እዚህ በመጣታቸው የሚያገኙት ጥቅም ምንድነው ለሚለው ነገር አንደኛ ሆራይዘን ለማግኘት ተቀምጡት የራስ የሆነ ታክቲክ ነበረ። በጣም አድቫንቴጅ የሚሆነው ደግሞ እነዚህ ፕሮግራሞች የሚሰጡት ቢአይቲ እንዳትቀሩ። ቤተሰብ ፕላስ እንዴት ናችሁልን? አማን ነው? ሁሉ ሰላም፣ ሁሉ ተማም፣ ሁሉ ቅምጥል? እኛ ይመስገን በጣም ደህና ነን። ዛሬም በሌላ ቪዲዮ ተመልሰን መጥተናል። ዛሬ ከማን ጋር ነኝ? ከኤልያስ ጋር ነኝ። ሰላም የሰየ ዩቲዩብ ተከታታዮች እንደምናችሁ። እኔ በቤጂንግ ኢንስቲትዩት ቴክኖሎጂ የመጀመሪያ ዓመት የፒኤችዲ ተማሪ ነኝ፣ በሜካኒካል ሜጀር ማለት ነው። ቤጂንግ ኢንስቲትዩት ቴክኖሎጂ ምን እንደሚመስል ካምፓስ ቱር የምናሳያችሁ ይሆናል። ስኮላርሺፑን እንዴት አፕላይ ማድረግ እንዳለባችሁ፣ እዚህ ግቢ ለመቀላቀል የሚያስፈልጓችሁ መስፈርቶቹን ምን እንደሆኑ በእግረ መንገዳችሁን የምነግራችሁ ይሆናል ማለት ነው። ስለዚህ አብራችሁ ተከታተሉን፣ አብራችሁን ቆዩ። ሸላ ይሄ ቢልዲንግ ነው። ይሄ ቢልዲንግ የጂምናዚየማችን ነው። ትልልቅ የሆኑ ውድድሮችን አካሂዶ የሚያውቃል። ውስጡ ላይ ባድሚንተን፣ ቅርጫት ኳስ እና የዋና ገንዳ ያለው እጅግ በጣም ሰፊ ፕሮግራሞች ማስተናገድ የሚችል ነው እና እዚህ ዩኒቨርሲቲ ደርሷቸው የመጡ ሰዎች አሪፍ አሪፍ የሚመች ጂም አለን ማለት ነው። ቢአይቲ እንዳትቀሩ። እንደምታዩት የቢአይቲ የእግር ኳስ ተጫዋቾች ትሬኒንግ ሴንተር ነው ወይም ትሬኒንግ የሚያደርጉበት ቦታ ነው። በሚገርም ሁኔታ የቢአይቲ የእግር ኳስ ክለብ በቻይና ሊግ በከፍተኛ ሊግ የሚጫወት ትልቅ ክለብ ነው ያላቸው። ሰው ምናልባት በስፖርቱ ላይ ጠንከር ያለ አቋም ያላቸው እዚህ መጥተው ኳስን በሱፐር ሊግ ደረጃ መጫወት ይችላሉ ማለት ነው። ሰው ትሬኒንግ የሚያደርጉበት ሜዳ ይህንን ይመስላል። ጥያቄዎች ስለ ግቢያችሁ ስኮላርሺፕ ስታተስ እና ኢንተርናሽናል ተማሪዎች ወይ ደግሞ ኢትዮጵያውያን እዚህ ከመጡ በኋላ የሚያገኟቸውን ጥቅሞች ምናምን ነገር ንገረኝ። ኦኬ ሰዬ፣ በጂሊ ጎንዳሺ ወይም እዚህ ዩኒቨርሲቲ ውስጥ ብዙ አይነት ፕሮግራሞች ይሰጣሉ። በጣም አድቫንቴጅ የሚሆነው ደግሞ እነዚህ ፕሮግራሞች የሚሰጡት በእንግሊዝኛ ነው። ብዙ ዩኒቨርሲቲዎች ላይ እንደዚህ አይነት እድሎች አይገኙም። እዚህ ግን ኦልሞስት ሁሉም በሚባል ደረጃ ቻይኒስ እና እንግሊዝኛ የሆነ ቨርዥን አላቸው ማለት ነው። ስለዚህ የትኛውም ኢንተርናሽናል ተማሪ ቻይንኛ ከፈለገ ቻይንኛ፣ ካልሆነ ግን እንግሊዝኛ የመማር እድል አለው ነው። ብዙ ኮርሶቹ ሞር ኢንጂነሪንግ ኢንስቲትዩት እንደመሆኑ መጠን ኢንጂነሪንግ ጋር ነክ የሆኑ ኮርሶች ናቸው። ሜካኒካል ኢንጂነሪንግ፣ ኤሮስፔስ፣ ሳይበር። አሁን እንኳን ያለንበት ቢውልዲንግ የሳይበር ኢንጂነሪንግ ቢውልዲንግ ነው ማለት ነው። ኮምፒውተር ሳይንስ ላይ ከፍተኛ የሆነ ስራ የሚሰራ ነው። ሶ እንደዚህ አይነት ከኢንጂነሪንግ ጋር ተያያዥነት ወይም ተዛማጅነት ያላቸውን ትምህርቶች መማር የሚፈልግ ሰው የመጀመሪያ ምርጫው ቢያደርገው እላለሁ። ከዛ በዘለለ ለኢንተርናሽናል ተማሪዎች እዚህ በመምጣታቸው የሚያገኙት ጥቅም ምንድን ነው ለሚለው ነገር አንደኛ የትምህርት አሰጣጣቸው ነው። ከፍተኛ ጥራት ያለው ትምህርት ነው። ኦብቪየስሊ
ዌል ኖን የሆነ ዩኒቨርሲቲም ነው ፕላስ ላብ ላይ በጣም የተደራጁ ናቸው ለተማሪዎቻቸው ፈንድ ከመስጠት ጀምሮ ሪሰርችን መሬት የነካ ወይ ደግሞ ትርጉም ያለው አይነት እንዲሆን ከፔፐር ያለፈ ወቀት ይዞ የምትወጣበት አይነት ዩኒቨርሲቲ ነውና ካውንቲንግ ካሊንግ ኤክስፒሪየንስን ተጨምሮ እዚህ ያየሁት ነገር ኖርማሊ ከፔፐር ወርክ ባለፈ ፕራክቲካሊ ሆኑ ነገሮች ላይ ሞር ፎከስ እንድታደርግ የሚያደርጉ ናቸውና ከዛ አንጻር ለኢንተርናሽናል ተማሪ ተቀዳሚ ምርጫው ቢያደርጉት ብዬ ወይም ዳርባቴጅ ሆናል ብዬ ተጠቁማለሁ። በቀጣይ እንግዲህ መጠየቅ ሲያቄ ያው ብዙ ተማሪዎች እንደዚህ ኮሚኒቲም ላይም በግልም የሚጠይቁኝ ግቢው ምናምን ነገር እያሳየን ነው ግን እንዴት እዚህ እንደመጣን ባክ ስለሚፈልጉ እሱን ኤክስፒሪየንስ ሼር ብታረጋግልን ደስ ይለኛል። ነገሩ ቀለል ለማድረግ ያክል ከራስ ኤክስፒሪየንስ ጀምሬ ብናገር ሞር ለዮቹን ግልጽ ሆናል ቤት ፈረጋለሁ። እኔ አፕላይ በማድረግበት ሰዓት ብዙ ዩኒቨርሲቲዎች ዴድላይናቸው አልፎ ነበርና ይሄንን ዩኒቨርሲቲ ነው ዴድላይኑ ክፍት ሆኖ ያገኘሁት ሶ አድሚሽን የተቀበሉ ስለነበረ አፕላይ ያደረኩ ማለት ነው። ሶ ዩኒቨርሲቲው ትንሽ ኮምፒታቲቭ ስለሆነ አድሚሽንን ለማስጠበቅ ወይ ኢዝሊ አድሚሽን ለማግኘት ቀላሉ መንገድ ሱፐርቫይዘር ማግኘት ነበርና ሱፐርቫይዘር ለማግኘት ደግሞ ብዙ ጊዜ የቻይና ፕሮፌሰሮች የሚታሙበት ነገር አለ። እሱ ምንድነው ኢሜል ትልካለ አይመልሱም ማለት ነው ለቀይ ወይ ነው ወይ ነገርና እሱን ለመቅረፍ እኔ የተቀምጣ ከተቀጣ ስልክ መደወል ነበርና ሁለት ሶስት ፕሮፌሰሮችን በቢሮ ስልካቸው እየደወልኩ ለማናገር ሞክሬ መጨረሻ ላይ ሶስተኛው ፕሮፌሰር ጋር ተስማምቼ ይወጣው። ሶ አክሴፕታንስ ካለ ከፕሮፌሰር ወይም ከሱፐርቫይዘርን ቀድመ ካገኘ ለክ ስኮላርሺፑን የማግኘት እንትን 99% ይጨምራል ማለት ነው። ከዛ በዘለለ አድሚሽናቸው ዘ ሴም ነው ከየትኛውም ዩኒቨርሲቲ ጋር ተመሳሳይ የሆነ ፕሮሲጀር ነው የምትከተለው። ሲኤስሲ ስኮላርሺፕ አላቸው የራሳቸው ኤቢአይቲ ወይም ደግሞ ዩኒቨርሲቲ ስኮላርሺፕም አላቸው። ፉሊ ፈንድድ ስኮላርሺፑን ካገኘ ከሲኤስሲ ጋር እኩል የሆነ ለማስተር 3000 ለፒኤችዲ ደግሞ 3500 የሚሰጥ ስኮላርሺፕ አላቸው ዩኒቨርሲቲው በራሱ ማለት ነው። ከዛ ውጭ ደግሞ የፕሮቪንስ ስኮላርሺፕ አላቸው በቤጂንግ ፕሮቪንስ ላይ ፕሮቪንሻል የሆነ ገቨርንመንታል ስኮላርሺፕም አላቸው። ሌላኛው ቋንቋ መማር ለሚፈልጉ የኮንፊሽየስ ሳምቲንግ አይነት ስኮላርሺፕ እንዳላቸው ማቃለው የአንድ አመት ላንጉጅ። ሶ ይሄንን ተቀለል አድርጎ ኢዝሊ ለማግኘት አሁንም ደግሞ የሚመናገር ፈልገው ነገር ሱፐርቫይዘር ማግኘቱ እሱ ነው ዳትስ ዘ ቤስት ሶሉሽን ያስባለው ሾርት ካት እሱ ነው በሚለው እኔም ስለዚህ ሲግቢ ሼር ማድረግ መፈልገው ከሲኤስሲ ስኮላርሺፕ ማይተናነስ እኩል ያልከው የግቢው ስኮላርሺፕ አለ በስቲፔንድም ሁሉም ከቨር የሚያደርገውና እሱም ወር እንደ አድቫንቴጅ እየተጠቀሙ ትላለ። ያ ለቀንም ከሌላ ዩኒቨርሲቲዎች ጋር ቼክ ለማድረግ ሞክሬ ነበር። ብዙ ጊዜ የዩኒቨርሲቲ ስኮላርሺፕ ሲሆን ስታይፐንዱ እኩል አይሆንም ወይ 2000 ይሆናል ወይ 1700 ይሆናል ሳምቲንግ። እዚህ ግን የዩኒቨርሲቲ ስኮላርሺፕ ከተሰጠ ከሲኤስሲ ስኮላርሺፕ ጋር እኩል ነው። ሰው ሞር ኮምፒታቲቭ አይሆንም። ብዙ ጊዜ ሰው ገቨርንመንታል ስኮላርሺፕ ነው እንደ ቻይና የሚታወቀውና easily የማግኘት አድቫንቴጅ አላቸው ብዬ ተፈረጋለሁ። ሶ ምናልባት ሊንኩንም ማስቀመጥ የምትችል ከሆነ ገብቶ ቼክ ያደረጉ easily apply ያደረጉ ማግኘት የሚችሉ ይመስላል። እና ግቢያችን ያምራል ይያልከኝ ነው ኦፍ ኮርስ በደንብ የሚያምር አሪፍ ምርጥ ግቢ አለ።
እና ቤተሰብ ላይ የዛሬ ቪዲዮ እንግዲህ እኔ መስል ነበር ቪዲዮውን ተመቻችሁ ተስፋ እናደርጋለን ግቢውን ስላስጎበኘንም ኤላን በጣም ቴንክ ዩ ማለት ፈልጋለሁ እኔም ሳይዬ በጣም አመሰግናለሁ እዚህ መጣችሁ ግቢያችንን ስላያችሁልን በጣም ደስ ብሎናል ሁላችሁም ሳይዬ ዩቲዩብ ሰብስክራይብ ማድረግ እንደረሱ አይ ሆፕ ከዛሬ ቪዲዮ ጠቃሚ ነገር እንዳገኛችሁበትና ቢአይቲ መጣችሁ ለመማር እንደተወሰወሳችሁ ተስፋ አደርጋለሁ እኔም ዩቲዩብ ቻናል አለኝና በዚህ አጋጣሚ አንዳንድ ቪዲዮዎችን ማየት የምትፈልጉ ከሆነ ሊንኩን ታች ላይ ያስቀምጥላችኋል ገብታችሁ ማየት ትችላላችሁ ከዛ በተረፈ ግን come to BIT join us thank you በጣም አመሰግናለሁ ሳይ ሁላችሁም እንግዲህ ገብታችሁ የኤላንም ቻናል ቼክ አድርጉ ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ በቀጣይ ቪዲዮ እስከምንገናኝ በያላችሁ በሰላም ሁሉ ይመቻችሁ subscribe to ሳይ ቻናል ሰሚ አሁን እኮ ቪዲዮውን ማን ቪው እንዳየ አቃሉ ስለዚህም በለሽ ላይክ አርጊ እንዳይደብረ እንዳያገማምተ እፈልጋለሁ ላይክ አርጊ ይመች Banchovana, Bana, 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 Banchovana, Bana, Bana, Bana.